ሰላም ጤና ይስጥልን በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሐምሌ 27 ቀን 2016 ዓ ም የምሽት ዜናዎችን ይዘንላችሁ ቀርበናል በጎንደር ወሎና ሸዋ ግዛት በርካታ አካባቢዎች ከአገዛዙ ነፃ ወጥተዋል በጎንደር ከሐሙሴት እስከ ጋይንት ከባድ ጀብዱ ተፈጽመዋል በፍርድ ቤት ነፃ የተባሉ የግፍ እስረኛ ቤት በፍርድ ቤት ነፃ የተባሉ የግፍ እስረኛ አማራዎች ከእስር ቤት አትወጡም ተብሏል ሰዎቹ አዲስ አበባ ውስጥ ፋኖን አደራጅታችኋል ተብለው የታሰሩ ናቸው የኦነግ ሸኔ ቡድን ከብልጽግና ጋር ድር ውድድር ላይ አይደለንም ሲል አብይ አህመድ መዋሸታቸውን ገልጿል አብይ ከፋኖም ጋር እየተነጋገርን ነው ማለታቸው ይታወሳል በሶማሊያ መቋዲሾ በተፈጸመ ጥቃት የተገደሉ ሰዎች ቁጥር ከ32 በላይ መሆኑ ተዘግቧል ጥቃቱን አልሸባብ እንደፈጸመው ተሰምቷል አሜሪካ እስራኤልን ከጥቃት ለመከላከል ጦሯን ልታሰማራ ነው ህዝቦላ እስራኤል ላይ መተኮስ ጀምሯል አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን ሰብስክራይብ ላይክ ና ሼር በማድረግ a uno nuovezza no <music> በጎንደር ወሎና ሸዋ ግዛት በርካታ አካባቢዎች ካገዛዙ ነጻ ወጥተው በፋኖ ቁጥጥር ስር ገብተዋል በጎንደር ግዛት ከጋይን ትስከ ሐሙሴት የተፈጸመው የፋኖ ጀብዱ አስደናቂ ሆኗል የአማራ ፋኖ በጎንደር የአማራ ፋኖ ጎንደር እዝ ጥምረት ፈጥረው ካገዛዙ ጋር ባደረጉት ተጋድሎ ታች ጋይንት አርብ ገበያ ላይ ላይ ጋይንት ነፋስ መውጫ ጉና በጌ ምድር ክምር ድንጋይ ደብረ ታቦር አለምበር ፎገራ ወረታ ደራ ሐሙሲት፣ ወረዳ ከተሞችን ተቆጣጥረዋል በጎንደር ጠቅላይ ግዛት እየተካሄደውንና እጅግ በርካታ ያገዛዙ ሰራዊት ያለቀ በትን የአማራ ህዝብ የድል ውጊያዎችን ያደረጉት በሁለቱም እዞች ስር የሚገኙ ክፍለ ጦሮች መሆናቸውን የፋኖ መሪዎቹ ተናግረዋል የአድማ ብተና ካምፕን ፋኖ የተቆጣጠረበት የዞኑን ከተማ ደብረ ታቦርን ጨምሮ ወረታና ሀሙሴት የተባሉ ስትራቴጂካል ከተሞችን ፋኖ ተቆጣጥሯል ሲል ፋኖ መግለጹን ዋቢ አድርጎ ኢትዮ ሁለት ሀምሳ አንድ በዚህ ታላቅ ጀብዱ የተሳተፉት ገብር ክፍለ ጦር ጄኔራል ነጋ ተገኝ ክፍለ ጦር ጉና ክፍለ ጦር አጼ ፋሲል ክፍለ ጦር ሜጀር ጀኔራል ውባንታባተ ተወርዋሪ ክፍለ ጦር ና ሌሎች የብርጌዳ ደረጃ መረጃጃቶች መሆናቸውን ለማወቅ ተችሏል በውጊያው በጸላት ጦር ላይ የደረሰውን ኪሳራ ከባድ መሆኑን የፋኑ አመራሮቹ አረጋግጠዋል በደቡብ ጎንደርና ሰሜን ወሎ አወሳኝ አካባቢዎችን ጨምሮ በዙሪያ ሰሞኑን የፋኖ ሰራዊት በወሰዳቸው እርምጃዎች በአገዛዙ ጦር ላይ ከባድ ኪሳራ ደርሷል በሰሜን ወሎ ዞን ጉባላፍት ወረዳ ወታደራዊ ኦራል ተሳፍረው ሲንቀሳቀሱ በነበሩ የገዢ ቡድን ወታደሮች ላይ የደፈጣ ጥቃት መፈጸሙ ተነግሯል በዋርካው ምሬ ወዳጆ የሚመራው የአማራ ፋኖ ቦሎ በሰሜን ወሎ ዞን ጉባላፍት ወረዳ ልዩ ስሙ ዶሮ ግብር በተባለ ቀበሌ በሁለት ወታደራዊ ኦራል እና በአንድ ፓትሮል ተሳፍረው ከወልዲያ ወደ ቆቦ ሲንቀሳቀስ የነበሩ የብልጽግና ፓርቲ ወታደሮች ላይ በተፈጸመ የደፈጣ ጥቃት አብዛኛው ህይወታቸው ሲያልፍ የተረፉ ደግሞ ቆስለ ሆስፒታል መግባታቸውን መዘገባችን ይታወቃል ከጎንደር ወሎ ግንባሮች በተጨማሪም በሸዋ ግዛትም ትንቅንቁ ሲቀጥል የፋኖ ጦር ድል ተቀናጅቷል የአገዛዙ ወንበር ጠባቂ አሳግርት ወረዳ ልዩ ስሙ አቧራዳ በተባለ ቦታ በአማራ ፋኖ ሸዋእዝ መብረቁና ፊታውራሬ አ አስማራ ብርጌድ እርምጃ ተወስዶበታል ትናንት ሐምሌ 26 ቀን 2016 ዓ ምት ለተከታታይ 8 ሰዓታት በተካሄደ መደበኛ ውጊያ በርካታ የአገዛዙ ስፋን ጠባቂ ኃይል የተገደለ ሲሆን የተወሰነው ቁስለኛና ቁጥሩ ቀላል የማይባል ኃይል መበታተኑን ከእዙ ህዝብ ግንኙነት ክፍል የተገኘው መረጃ ያመለክታል ፍርድ ቤት ነፃ ያላቸው የግፍ እስረኞች ከቂሊንጦው እስር ቤት እንዳይወጡ መታገዳቸው ተዘገበ በሽብር ወንጀል የተከሰሱ ቤተሰቦቻችንን ፍርድ ቤት ነፃ ቢላቸው በመንግስት ነፃ እስኪባሉ ጠብቁ ሲል የቅሊንጦ እስረኞች ማረፊያ ማዕከል የፍርድ ቤቱን ትእዛዝ አግዷል ሲሉ የእስረኛ ቤተሰቦች ተናግረዋል በሽብር ወንጀል ተጠርጥረው ለ15 ወራት በእስር ላይ የሚገኙትና በነመላክ ምሳሌ መዝገብ የተከሰሱት ኮማንደር ጌታዊ የታደሰ የታነታከለ ንብረት አበጀ ይመር ተስኖት። መብራቱ አበራና ክበር አለማየ ያሳየው የተባሉ ስድስት ተከሳሾች በፌዴራል ጠቅላይ ፍርድ ቤት ልደታ የጸረ ሽብርና የህገ መንግስት ሁለተኛ ምድብ ችሎት ሐምሌ 26 ቀን 2016 ዓ ም በአስቻለው ችሎት በነጻ አሰናብቷቸዋል ይሁን እንጂ ዛሬ ሐምሌ 27 ቀን 2016 ዓ ም ጠዋት ቃችሁን ይዛችሁ ውጡ ከተባሉ በኋላ ከበላይ አለቃ እንዳይወጡ የሚል ትእዛዝ ስለመጣ አትወጡም ተብለው ሳይፈቱ መቅረታቸውን የታሳሪ ቤተሰቦች ለአማራ ድምፅ አስረድተዋል በፍርድ ቤት ነጻ ተብለን ከላይ በመጣ ትእዛዝ ለምን እንታሰራለን የሚል ጥያቄ ለቅሊንጦ የእስረኞች ማረፊያ ማዕከል አስተዳደር ቢያቀርቡ ነጻ የተባላችሁት በፍርድ ቤት እንጂ በመንግስት አይደለም መንግስት የሚለውን እየጠበቅን ነው የሚል መልስ እንደተሰጣቸው ቤተሰቦቻቸው ገልጸዋል በፍርድ ቤት ነጻ የተባሉትን ስድስት ተከሳሾችን ጨምሮ ሀ8 የአማራ ተወላጆች በአዲስ አበባ ከተማ ውስጥ ፋኖን ታደራጃላችሁ ተብለው በ2015 ዓ ምት ግንቦት ወር በፌዴራል እና በኦሮሚያ ክልል ፖሊስ ቅንጅት ገላን ከተማ ውስጥ በሚገኝ መጋዘን ለአንድ ወር ያህል ኢሰባዊ ድርጊት ሲፈጸምባቸው የቆዩት እነዚህ ተከሳ ች ከመካከላቸው አንዷ በድብደባ ብዛት እንሷ መውረዱን በወቅቱ መዘገቡ ይታወቃል አንዳንዶች ለእድሜ ልክ አካል ጉዳት የተዳረጉ ሲሆን ህክምና ተከልክለው በእስር ቤት የሚሰቃዩ ናቸው የፌዴራል ከፍተኛ ፍርድ ቤት ጉዳያቸውን አይቶ ስድስቱን በነፃ ቢያሰናብትም 14 ተከሳሾች ክሳቸውን እንዲከላከሉ በይኗል ቀደም ሲል ስምንት ተከሳሾች በዋስ መለቀቃቸው የሚታወስ ሲሆን በዋስ ከተለቀቁት ውስጥ አንዱ ባልታወቁ ሰዎች ተገድሎ መገኘቱም አይዘነጋም ሸኔ ቡድን ከብልጽግና ጋር ድርድር ላይ አይደለንም ሲል አብይ አህመድ ውሸታቸውን መሆኑን ገለጸ ራሱን የኦሮሞ ነጻነት ሰራዊት እያለ የሚጠራው በራሱ በአገዛዙ ሰዎች የሚደገፈው የኦነግ ሸኔ ቡድን ከአብይ አህመድ ሀይል ጋር እየተደራደርኩ አይደለም ሲል ሰሞኑን አብይ አህመድ መዋሸታቸውን ገልጿል አብይ አህመድ ከቀናት በፊት በማክሮ ኢኮኖሚው ማሻሻያ ዙሪያ ንግግር ሲያደርጉ ከሰላምና ጸጥታ ጋር በተያያዘ በአማራና ኦሮሚያ ክልሎች ከሚንቀሳቀሱ ኃይሎች ጋር ድርድር ጀምረናል ሲሉ ማደናገሪያ ማሰማታቸው ይታወሳል አለቃ ከፋኖ ና ከኦነግ ሸኔ ጋር ድርድርና ንግግር በሚስጥር ጀምረናል ሲሉ ያሰሙት ማደናገሪያ ውሸት መሆኑን የሚጠቁሙ መረጃዎች ቢኖሩም ራሳቸው የፈጠሯቸው ተደራዳሪ ሀይሎች ብቅ ሊሉ እንደሚችሉ ተመላክቷል በፋኖ ሀይሎች በኩል ለአብይ አህመድ ውዝግብ ውሸታቸውን ከሚል የዘለለ ምላሽ ያልሰጠ ሲሆን በኦሮሚያ ክልል ካገዛዙ ሀይል ጋር እየተዋጋው ነው የሚለው ኦነግ ሸኔም አብይ ዋሽተዋል ብሏል ከሁለት የድርድር ምዕራፎች በኋላ የተቋረጠው የኦሮሚያውን ግጭት በሰላም የመቋጨት እቅዳለን ያሉት አብይ ባሉን ወቅት እገታን ጨምሮ በርካታ የጸጥታ ችግሮችና ደም መፋሰስ በክልሉ በሰፊው መቀጠሉን አውቀው ዘለውታል ተደራዳሪ የተባለው ኦነክሸኔ ግን በቅርብ ጊዜ ምንም አይነት የድርድር ንግግር ከና አብይ ጋር የለኝም የሚል ምላሽ ሰጥቷል መደራደሩን አልጠላውም ግን አብይ እንዳሉት ሰሞኑን የተጀመረ ነገር የለም ብሏል ኦነክሸኔ በመግለጫው አስተያየታቸው ለዶችቬ ሰጡ የክልሉ ፖለቲካዊ ሁናቴ በቅርበት የሚከታተሉ አስተያየት ሰጮች ነገሩ አዲስ ባለመሆኑ ሁነኛ ቁርጠኝነት የሚያስ ያስፈልገው ነው ብለዋል አሁን እኮ አለም ለልማት ስትጣደፍ እኛ ያለንን በማውደም ተጠምደናል ንብረትም ህይወትም እየጠፋ ስለሆነ በእውነት ላይ የተመሰረተ እርቅ የሚያስፈልገን አሁን ነው ብለዋል የመጫና ቱለማ ማህበርን የሚመሩትና በክልሉ ፖለቲካዊ ሁኔታ ላይ ያሳለፉት አቶ ድሪባ ደምሴ የጎላ ግልጽነት ያስፈልጋል ሲሉ የብልጽግናን በድርድር ስም የማደናገር ነጥቦች ኮንነዋል ከዚህ በፊት ድርድሩ ለምን ተቋረጠ የሚለውም በግልጽ መነገር አለበት ግልጽነት ሰፍኖ ያጠፋው ማጥፍቻለሁ ብሎ እርቅ ቢወርድ ኢኮኖሚው ይሻሻላል ጤናው ትምህርቱ እንዲሁም ምርቱ ይሻሻላል ይላሉ አቶ ድሪዋ የኦሮሞ ፌዴራላዊ ኮንግረስ ኦፍ ከፍተኛ አመራሩ አቶ ሙላቱ ገመቹ በበኩላቸው ተፋላሚ ኃይሎች ካለፉት የድርድር ምዕራፎች ሊማሩ የሚገባው ነጥብ አለ ብለዋል መንገድ የሚከፍቱ አንደኛው ዴሞክራሲያዊ ተቋማትን ማጠናከር ነው በሰላማዊ መንገድ የሚታገሉ የፖለቲካ ድርጅቶችን እያሳደዱ ጫካ ካለው ጋር ሰላም ላይ መድረስ ያዳግታል በፖለቲካ ጉዳይ የታሰሩ ፖለቲከኞችንም መፍታት ያስፈልጋል ብለዋል በሶማሊያ ሞቃዲሾ በተፈጸመ ጥቃት ቢያንስ 32 ሰዎች መገደላቸው ተዘገበ በሶማሊያ መዲና ሞቃዲሾ በሚገኝ ታዋቂ የባህር ዳርቻ ላይ አጥፍቶ ጠፊና ታጣቂዎች በፈጸሙት ጥቃት ቢያንስ 32 ሰዎች መገደላቸውን ፖሊስ አስታውቋል ከሞቱት በተጨማሪ ወደ 63 የሚጠጉ ሰዎች መቁሰላቸውን እና አንዳንዶቹም የከፋ መሆኑን የፖሊስ ቃል አቀባይ አብዱልፈታህ አደን ሐሰን ተናግሯል በሞቃዲሾ አብዲ አዚዝ ሰፈር ላይ በተፈጸመው ጥቃት በርካታ አስክሬኖች እንዲሁም የቆሰሉ ሰዎችን የሚያሳይ ቪዲዮ ወጥቷል ተ የተፈጸመው የአገሪቱን ደቡብና መካከለኛ ሰፊ ግዛቶችን የሚቆጣጠሩት የአልሸባብ ታጣቂዎች መሆናቸውን የሀገር ውስጥ መገናኛ ብዙሀን ዘግበዋል አልሸባብ ከአልቃይዳ ጋር ግንኙነት ያለው ሲሆን ለባለፉት አስርት አመታትም በተባበሩት መንግስታት ድርጅት በሚደገፈው የሶማሊያ መንግስት ላይ የሽምቅ ውጊያ እያካሄደ ይገኛል ፍንዳታው ከደረሰ በኋላ የተኩስ እርምታ መሰማቱን ተከትሎ ምን እየተካሄደ እንደሆነ ለማወቅ አስቸጋሪ ሆኖ እንደነበር ናበርካቶች በፍርሃት መዋጣቸውንም አንድ አይንማኝ ለኤኤፍፒ የዜና ወኪል ተናግረዋል ባዩ አንዳንዶች ከጥቃቱ ለማምለጥ መሬት ላይ የተኙ ሲሆን ሌሎች ደግሞ መሸሻቸውን አስረድተዋል በባህር ዳርቻዊ ስፍራ የቆሰሉ ሰዎችን አይቻለው በርካቶች በድንጋጤ እየጮሁ የነበረ ሲሆን ሟቾችን ለመለየት አስቸጋሪ አድርጎት ነበር ሲሉ አክለዋል ለጥቃቱ ቢያንስ አምስት ግለሰቦች ተጠያቂ መሆናቸውን የገለጹት ቃል አቀባዩ አንድ አጥቂ ራሱን ሲያፈነዳ ሌሎች ሶስት ተገድለዋል ብለዋል አንደኛው አጥቂ በሕይወት መያዙንም የፖሊሱ ቃል አቀባይ ለጋዜጠኞች ተናግሯል ሲል ቢቢሲ ዘግቧል አሜሪካ እስራኤልን ከጥቃት ለመከላከል በሚል ጦሯን ለማሰማራት ወሰነች አሜሪካ እስራኤልን ከኢራንና አጋሮቿ ከሚደርስ ጥቃት ለመከላከል በሚል ተጨማሪ የጦር መርከቦችንና ተዋጊ ጀቶችን ወደ መካከለኛው ምስራቅ እንደምታሰማራ ፔንታጎን አስታውቋል በቅርቡ የሐማስ የፖለቲካ መሪ ኢስማኤል ሀኒዬ እንዲሁም የሊባኖስ ታጣቂ ቡድን ሄዝቦላ ከፍተኛ አዛዥ መገደላቸውን ተከትሎ በቀጠናው ውጥረት ነግሷል በመካከለኛው ምስራቅ የሚሳይል መከላከያ ኃይል ለማሰማራት ዝግጅት መጠናቀቁን የገለጸው ፔንታጎን እስራኤልን ለመከላከል የማያወላውል ቁርጠኝነት አለ ብሏል የኢራን መንፈሳዊ መሪ አያቶላ አሊ ሀሚኒ እስራኤል በሀኒያ ግድያ ከባድ ቅጣት እንደሚጠብቃት ቃል ገብተው በአገሪቱ የሶስት ቀናት ብሔራዊ ሀዘን አውጀዋል የሐማሱ መሪ እስማኤል ሀኒዬ ማክሰኞ ለሊት ሐምሌ 23 ቀን 2016 ዓም 8 ሰዓት ላይ በኢራኗ መዲና ቴራን ቤት ውስጥ ሳሉ ተገድለዋል ኢራንና ሐማስ መሪውን በሚሳኤል ጥቃት የገደለቻቸው እስራኤል ናት ቢሉም እስራኤል ይፋዊ አስተያየት ከመስጠት ተቆጥባለች በጋዛ የተኩስ አቁም ድርድር ላይ ትልቅ ሚና የነበራቸው የ62ለት ዓመት ውሃኔ የኢራን ፕሬዚዳንት ማሱድ ፔዜሽኪያን በአለ ሲመት ላይ ከታደሙ ከሰዓታት በኋላ ነው መገደላቸው የታወቀው የፔንታጎን መግለጫ እንዳስታወቀው የሚሰማራው አዲሱ ወታደራዊ ኃይል የአሜሪካ ጥበቃን በማሻሻል ለእስራኤል መከላከያ የሚሰጠውን ድጋፍ የሚያሳድጉ እንዲሁም አሜሪካ ለተለያዩ ድንገተኛ ጥቃቶች ምላሽ ለመስጠት ዝግጁነቷን የሚያረጋግጥ ነው ብሏል የባላስቲክ ሚሳይል መከላከያ እንዲሁም በተጨማሪ እንደሚሰማሩ ተገልጿል አድማጭ ተመልካቾቻችን የሰዓቱ የረሃ ቲቪ ዜናዎች የተከታተላቸውን ይመስሉ ነበር አብራችሁን ስለነበራችሁ ከልብና አመሰግናለን ሰላም